ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደናነኝ ነኝ ዶክተር ዮሐንስ ጥባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ ማለት ነው ሀሳብ አስተያየታችሁ አይለየኝ ይላለው ማንኛውንም ጥያቄ ደግሞ ከታች በኮመንት ላይ ማስፈር የምትችሉ ይሆናል እንግዲህ ክብራትና ክብራን ተመልካቾቼ በዛሬው የጤና መረጃችን ላይ የምን መለከተው ደግሞ የማፀን ኢንፌክሽን ወይም ደግሞ ኢንዶሜትሪቲስ መከሰቻ ምክንያቶችን በምን ምክንያት ይከሰታል መንሲዎቹ ምንድናቸው እንዲሁም እንዴት አርገን መታከምና እንዴት አርገን መከላከል እንችላለን የሚለውን ነገር ዛሬ በስፋት ጥርት አድርጌ ወደ እናንተ የጤና መረጃውን የማደርስ ይሆናል ማለት ነው ኢንዶሜትሪቲስ እንግዲህ በማፀን ኢንፌክሽን ምክንያት ከሚከሰቱ ዋነኛው የማፀን ችግሮች አንዱ ነው ማለት ነው ይህ ችግር ካለ እንግዲህ ብዙ ጊዜ እርግዝና አይፈጠርም ማለት ነው እጅግ በጣም ከባድ ስለሆነ የእርግዝና እንቅፋት ነው እንዲሁም ብሎም የሴቶች መሀንነትን የሚያስከትል ችግር ስለሆነ ሁላችሁም እንግዲህ በዚህ ችግር የምትጠቁ ከሆነ የምገልጽላችሁ ምልክቶች ካያችሁ በፍጥነት ህክምና ማድረግ ይጠበቅባቸኋል ማለት ነው እንግዲህ ክብራትና ክብራን ተመልካቼ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል ማለት ነው እንዲሁም ደግሞ ይህንን የጤና መረጃ ላይክ በማድረግ ለበርካታ ሰዎች እንድታደርሱ ስል በአክብሮት ጠይቃችኋለሁ እስከ ፍጻሜው አብረን እንቆይ ኢንዶሜትሪቲስ በማሐፀን ውስጥ ወይም ደግሞ በኢንዶሜትሪም ውስጠኛው ክፍል ውስጥ ባለው የማሐፀን ክፍል ላይ የሚከሰት እብጠት ሲሆን ብዙውን ጊዜ በኢንፌክሽን ምክንያት የሚከሰት ነው ብዙውን ጊዜ ለህይወት አስጊ አይደለም ነገር ግን በተቻለ ፍጥነት እንዲታከሙ ማድረግ አስፈላጊ ነው በአጠቃላይ እንግዲህ በአንቲባዮቲኮች ወይም ደግሞ በመድኃኒቶች በሀኪማችሁ ውስጥ ትታከሙ የሚጠፋ ችግር ነው ማለት ነው ያልታከሙ ኢንፌክሽኖች በመራቢያ አካላት ላይ ውስብስብ ችግሮችን የመራባት ችግሮች እና ሌሎች አጠቃላይ የጤና ችግሮች ሊያስከትሉ ይችላሉ ኢንዶሜትሪቲስ ከኢንዶሜትሪዮሲስ የተለየ ነው ምንም እንኳን ሁለቱም ሁኔታዎች በማዕፀን ውስጥ ባለው ሽፋን ላይ ተጽዕኖ የሚያሳድሩ ቢሆንም ሌላው ተያያዥነት ያለው የኢንዶሜትሪቲስ ኢንፍላሜሽን በማዕፀን ውስጥ መካከለኛ ሽፋን ላይ የሚከሰት ሲሆን ይህም ማዮሜትሪየም ይባላል እስቲ አሁን የኢንዶሜትሪቲስ ዋና ዋና መንስዎች ምንድናቸው በምን ምክንያት ይከሰታል የሚለውን አሁን በስፋት የምነግራችሁ ይሆናል ኢንዶሜትሪቲስ ወይም ደግሞ የማፀን ኢንፌክሽን የሚከሰተው በማዕፀን ውስጥ ባለው የማፀን ክፍል ውስጥ በሚፈጠር ኢንፌክሽን ምክንያት ነው እንደዚህ ያሉ ኢንፌክሽኖች ያልተለመዱ ባክቴሪያዎች ወይም ብዙውን ጊዜ በሴት ብልት ውስጥ በሚገኙ ባክቴሪያዎች ምክንያት ሊከሰቱ ይችላሉ የማፀን ጫፍ ወደ ማዕፀን ውስጥ የሚከፈት ሲሆን ብዙን ብዙውን ጊዜ ባክቴሪያዎቹን ከማፀን ውስጥ ያስወግዳል ይሁን እንጂ የማፀን ጫፍ በሚከፈትበት ጊዜ ባክቴሪያዎች ወደ ውስጥ ሊገቡ ይችላሉ ይህ በተለያዩ ምክንያቶች ሊከሰት ይችላል ለምሳሌ በወሊድ ጊዜ ወይም በቀዶ ጥገና ወቅት ሊከሰት የሚችል ነው ኢንዶሜቲክስን እንግዲህ ሊያስከትሉ የሚችሉ በርካታ ኢንፌክሽኖች አሉ ማለት ነው እነዚህም እንግዲህ አንደኛ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች ወይንም ደግሞ ሴክሽዋሊ ኢንፌክሽን ናቸው እንደነ ክላሚዲያ እና ጨብጥ ያሉ ቱበርክሎስ በተለመደው የሴት ብልት ባክቴሪያ ድብልቅ ምክንያት የሚመጡ ኢንፌክሽኖች ናቸው ሁሉም ሴቶች እንግዲህ በሴት ብልት ውስጥ መደበኛ የባክቴሪያ ድብልቅ አላቸው ኢንዶሜትሪቲስ ይህ ተፈጥረው የባክቴሪያ ድብልቅ ከህይወት ክስተት በኋላ ሲለወጥ ሊከሰት ይችላል ለኢንዶሜትሪቲስ የተጋለጡ ምክንያቶች ከፅንስ መጨናገፍ በኋላ ወይም ኮቪድ በኋላ በተለይም ረጅም ምጥ ወይም ከወለዱ በኋላ ኢንዶሜትሪቲስ ሊመጣ በሚችል ኢንፌክሽን የመያዝ አደጋ አለ በተጨማሪም በማፀን ጫፍ ውስጥ ወደ ማፀን ውስጥ መግባትን የሚያካትት የህክምና ሂደት ከተደረገ በኋላ ኢንዶሜትሪቲስ በሽታ የመያዝ እድላችሁ በጣም ከፍተኛ ይሆናል ይህ ባክቴሪያዎች ወደ ውስጥ የሚገቡበትን መንገድ ከፍ የሚያደርግ ምክንያት ነው ማለት ነው እስቲ ኢንዶሜትሪትስን የሚያስከትሉ ምክንያቶችን በስፋት እንመልከት አንደኛ ልጅ መውለድ ወይም ደግሞ እርግዝና ማጣት ነው እነዚህም እንግዲህ በጣም የተለመዱ የኢንዶሜትሪየም እብጠት መንስኤዎች ይሆናሉ ሁለተኛ ከዚህ በፊት በቀዶ ጥገና ልጅ ወልዳችሁ ከነበረ ወይም ደግሞ ቀዶ ጥገና አድርግታችሁ ከነበረ ኢንዶሜትሪቲስ በቀላሉ ሊከሰትባችሁ ይችላል ኢንዶሜትሪቲስ በምጥ ከመወለድ ይልቅ በቀዶ ጥገና በሚወልዱ ሰዎች ላይ ለበሽታው ተጋላጭነትን በከፍተኛ ሁኔታ ይጨምራል ሶስተኛ በግብረስጋ ግንኙነት የሚተላለፉ ኢንፌክሽኖች ወይም ደግሞ ሴክሽሊ ትራንስሚትድ ኢንፌክሽን ናቸው እናም ሌሎች ባክቴሪያዎች ሰዎች በግብረ ግንኙነት ወቅት Ja na ቀብጥን ጨምሮ የአባል በሽታዎችን ሊያስተላልፉ ይችላሉ ሴክሽዋሊ ትራንስሚትድ በኢንዶሜትሪየም ውስጥ ኢንፌክሽን ሊያመጣ ይችላል ስለዚህ ደህንነቱ የተጠበቀ የግብረስጋ ግንኙነት ማድረግ አስፈላጊ ነው ማለት ነው አራተኛ ደግሞ በማዕፀን ውስጥ ያሉ ታዋሲያን ናቸው በሴት ብልትና በማዕፀን ጫፍ ውስጥ በተለምዶ የሚገኙት ባክቴሪያዎች ወደ ማዕፀን ውስጥ ከገቡ ኢንዶሜትሪቲስ ሊያስከትሉ ይችላሉ አምስተኛው ምክንያት ደግሞ ከዳሊያችሁ ጋር የተያያዙ ሂደቶች ናቸው አንዳንድ ሂደቶች እንግዲህ ወይም ደግሞ ባክቴሪያዎች ወደ ማዕፀን ውስጥ እንዲገቡ ሊያደርጉ ይችላሉ በተለይም በማዕፀን በርጫፍ ጫፍ ወይም በማዕፀን በኩል የውስጥ አካላትንና ህብረ ህዋሳትን ማግኘትን የሚያካትቱ ምክንያቶች ማለት ነው ለምሳሌ ማስፋፋትና ማከም የሚባል ሁኔታ አለ ይህም እንግዲህ ከማፀን ውስጥ ከውስጥ ያለውን ህብረ ህዋስ ማስወገድን ያካትታል ማለት ነው በተጨማሪም የኢንዶሜትሪየም ባዮፕሲ ኢንዶሜትሪየምቴሹ እንግዲህ ናሙና መውሰድን የሚያካተት ሂደት ነው ይህም እንግዲህ ችግሩን ያስከስታል ማለት ነው ሶስተኛ ደግሞ ሃይተሮስኮፒ ይባላል ይህ አንድ ዶክተር ያልተለመዱ ነገሮችን ለመፈለግ ትንሽ ቴሌስኮፕ ወይም ወደ ማዕፀን ውስጥ መሳሪያን በሚያስገባበት ጊዜ የሚከሰት ችግር ነው ማለት ነው አራተኛ ደግሞ የማዕፀን ውስጥ መሳሪያ ወይም ደግሞ አዩዲ ማስገባትና የአቀማመጡ ሁኔታ ነው ማለት ነው ይህ ከዳላችሁ ጋር የተያያዘ ጉዳይ ነው ማለት ነው በዛ አማካኝነት የሚከሰት የማዕፀን ኢንፌክሽን ነው ማለት ነው አዩዲ በምታስገቡበት ጊዜ ወይም ደግሞ እንደነ ያሉ የእርግዝና መከላከያ በማህፀን ውስጥ በምታስገቡበት ጊዜ የማህፀን ኢንፌክሽን ወይም ደግሞ ኢንዶሜትሪቲስ ሊከሰት ይችላል ማለት ነው ስድስተኛ ደግሞ የማህፀን መፋቅ ሰባተኛ በቅዱ ጥገና መውለድ እና ስምንተኛ የፔልቪግ ኢንፍላማቶሪ በሽታ ወይም ደግሞ ፒአይዲ ያ ማለት ፔልቪግ ኢንፍላማቶሪ ዲዚዝ የምንለው ማለት ነው ፔልቪግ ኢንፍላማቶሪ ዲዚዝ በዳልዮ ውስጥ የሚፈጠር ኢንፌክሽን ሲሆን ብዙውን ጊዜ ከኢንዶሜትሪቲስ ጋር የሚ እያያዝ ችግር ነው ፈጣን ህክምና ካልሌ ታዲያ ይህ ፔልቪክ ኢንፍላማቶሪ ዲዚዝ ከባድ ሊሆን ይችላል ኢንዶሜትሪቲስ እንግዲህ ከዳላችሁ አካባቢ ካሉ ሌሎች ሁኔታዎች ጋር በተመሳሳይ ጊዜ ሊከሰት ይችላል ለምሳሌ የማፀንጫፍ እብጠት ጋር አብሮ ሊከሰት ይችላል እነዚህ ሁኔታዊ ታዲያ ምልክቶችን ሊያስከትሉ ወይም ላያመጡ ይችላሉ ማለት ነው ስለዚህ የኢንዶሜትሪቲስ መከሰቻ ምክንያቶች እነዚህ ናቸው ማለት ነው እስቲ ምልክቶቹን ደግሞ አሁን በስፋት እንመልከት ኢንዶሜትሪቲስ እንግዲህ ብዙ ጊዜ በፈጣን ምልክት ላያሳያቸው ይችላል ስለዚህ በርካታ ሰዎች ምልክቱን ከማስተዋላቸው ይልቅ እርግዝና እንዲፈጠር ወይም ደግሞ ለመፀነስ ሞክረው ፅንሱ አልሳካ ሲል በኢንዶሜትሪቲስ በሽታ እንደ ተያዙ የሚያውቁበት ሁኔታ አለ ማለት ነው በምርመራ ወቅት ነገር ግን በአንዳንድ ሰዎች ላይ አሁን የምነግራችው ምልክቶች ይስተዋላሉ ማለት ነው አንደኛ የሆድ እብጠት ሁለተኛ ያልተለመደ የሴት ብልት ደም መፍሰስ ሶስተኛ ያልተለመደ የሴት ብልት ፈሳሽ ይከሰታሉ አራተኛ የሆድ ድርቀት ይከሰታል አምስተኛ የአንጀት እንቅስቃሴ በሚደረግበት ጊዜ ምቾት ማጣት ይከሰትባቸዋል ስድስተኛ እንደ ትኩሳት ሰባተኛ አጠቃላይ የህመም ስሜት በዳሊያችሁ በታችኛው የወድ ክፍል ወይም በፊንጢጣ አካባቢ ላይ ህመም ሊከሰት ይችላል ማለት ነው የኢንዶሜቲቲስ መከሰቻ ኢንፌክሽን በአንቲባዮቲክ ካልታከመ ውስብስብ ና ከባድ ህመም ሊያጋጥማችሁ ይችላል ማለት ነው ያ ማለት ኢንዶሜትሪቲስን ተከትሎ ህክምና ካደረጋችሁ ለሌላ ችግር ልትጋለጡ ትችላላችሁ ማለት ነው እነዚህም እንግዲህ ዋነኛው ወደ መሀንነት ልታመሩ ትችላላችሁ እርግዝና ወይም ደግሞ ፅንስ አይፈጠርም ማለት ነው እጅግ በጣም ከባድ ችግሮችን ከከባድ ችግሮች ውስጥ የሚጠቀሰው የማህንነት ችግር ነው ማለት ነው ሁለተኛ ደግሞ ፔልቪክ ፕሪቶኒቲስ ይህም አጠቃላይ የዳሌ ኢንፌክሽን የምንለው ችግር ይከሰታል ማለት ነው ሶስተኛ ደግሞ በዳሌያችሁ ወይም በማህፀን ውስጥ የሳምባ ምች ወይም እብጠቶች ሊከሰቱ ይችላሉ አራተኛ ሴፕቲክሚያ ወይም በደም ውስጥ ያለው የባክቴሪያ መጠን በከፍተኛ ሁኔታ ይጨምራል አምስተኛ ደግሞ የሴፕቲክ ድንጋጤ ይህም በጣም ዝቅተኛ የደም ግፊትን የሚያስከትል እጅግ በጣም ብዙ የደም ኢንፌክሽን ነው ማለት ነው ሴፕቲክ ሴፕሲስን ሊያስከትል ይችላል ይህም በጣም በፍጥነት ሊባባስ የሚችል ከባድ ኢንፌክሽን ነው ስለዚህ ኢንዶሜትሪቲስን በጊዜው ካልታከማችሁና ስር እየሰደደ ከመጣ ለተጨማሪ ለእነዚህ ጉዳቶች ያጋልጣችኋል ማለት ነው አሁን ደግሞ እስቲ ምን አይነት ምልክት ሳይና መቼ ምርመራ ማድረግ አለብኝ የሚለውን አሁን በስፋት እንመልከት አንዳንድ ሰው ወይም ደግሞ አንድ ሰው በማንኛውም ጊዜ በዳሊያቹ ላይ ህመም ወይም ምቾት ማጣት ወይም ያልተለመደ ፈሳሽ ወይም ደም መፍሰስ ባጋጠማችሁ ጊዜ ሀኪም ማነጋገር አለባችሁ አንዳንድ የማህፀን በሽታዎች ከባድ ችግሮች ሊያስከትሉ ስለሚችሉ በፍጥነት ህክምና መጀመር አስፈላጊ ነው የኢንዶሜትሪቲስ ህክምና ኢንፌክሽኑን ለማስወገድና የማዕፀን እብጠትን ለመፍታት ያለመ ነው ህክምናው ተጨማሪ ችግሮችን የሚከላከል ነው ቶሎ ህክምና ካላረጋችሁ ደግሞ ቀደም እንደነገርኳችሁ ተያያዥና ከባድ ችግሮች የሚከሰቱ ይሆናል ማለት ነው ኢንዶሜትሪቲስ እንዴት ይታከማል የሚለውን አሁን በስፋት እንመልከት ኢንዶሜትሪቲስ በጸረ ባክቴሪያ መድኃኒቶች ይታከማል ሐኪም የአባለ ዘር በሽታ እንዳለባችሁ ካወቀ የወሲብ ጓደኛችሁ መታከም ያስፈልገዋል ማለት ነው በዶክተራችሁ የታዘዙትን መድኃኒቶች በሙሉ ማጠናቀቅ ይጠበቅባቸዋል ኢንዶሜትሪቲስ ብዙውን ጊዜ ያለምንም ተጨማሪ ችግር በፀረ ተባይ መድኃኒቶች የሚጠፋ ኢንፌክሽን ነው ነገር ግን በሽታው ካልታከመ የመራባት ችግሮች ወይም ደግሞ ልጅ የመፀነስ ችግርና ከባድ ኢንፌክሽኖች ተያይዘው ይከሰታሉ እነዚህም ወደ መሃንነት ወይም ወደ ሴፕቲክ ድንጋጤ የሚያመሩ ችግሮች ናቸው ማለት ነው ኢንዶሜትሪቲትን እንዴት መከላከልስ ይቻላል አስቀድመን እንዴት ይህንን ኢንፌክሽን እንከላከላለን የሚለውን አሁን እንመልከት ዶክተራችሁ እንግዲህ በወሊድ ጊዜ ወይም በቀዶ ጥገና ወቅት የጸዳ መሳሪያዎችንና ቴክኒኮችን መጠቀሙን በማረጋገጥ ከወሊድ ወይም ከሌላ የማዕፀን ህክምና ሂደት የኢንዶሜትሪቲስ ስጋትን መቀነስ ትችላላችሁ ማለት ነው እንደነገርኳችሁ በቀዶ ጥገና ወቅት ይህ ኢንዶሜትሪቲስ ኢንፌክሽን በከፍተኛ ሁኔታ ይከሰታል ብያችኋለሁ ስለዚህ ያንን ነገር ጥንቃቄ በማድረግ መቀነስ የሚቻል ይሆናል በተጨማሪም ሴክሽ ትራንስሚትድ ኢንፌክሽን ወይም በግብረ ግንኙነት የሚመጣውን የኢንዶሜትሪስ የኢንዶሜትሪቲስ ስጋትን ለመቀነስ እንደ ኮንዶም መጠቀምን የመሳሰሉ ደህንነቱ የተጠበቀ የግብረ ስጋ ግንኙነትን ማድረግ በራሳችሁና በባልደረባችሁ ውስጥ መደበኛ ምርመራና የተጠረጠሩ የአባላዘር ዘር በሽታዎች ቅድመ ምርመራ ማድረግ ያስፈልጋል ማለት ነው ስለዚህ አስቀድማችሁ እንግዲህ ይህንን ኢንፌክሽን በዚህ መልኩ መከላከል ትችላላችሁ ማለት ነው እስቲ አሁን አንዳንድ ነገሮችን እንመልከት ኢንዶሜትሪቲስ እና ኢንዶሜትሪዮሲስ በምን ይለያያሉ የሚለውን አሁን እንመልከት ሁለቱም እንግዲህ ኢንዶሜትሪቲስ እና ኢንዶሜትሪዮሲስ ሁለቱም የማዕፀን ችግሮች ናቸው ማለት ነው ሁለቱም ከባድና ውስብስብ ችግሮች ናቸው እነዚህ ችግሮች ካሉ ብዙ ጊዜ የእርግዝና እንቅፋት ናቸው ማለት ነው ኢንዶሜትሪቲስ ታዲያ ከኢንዶሜትሪዮሲስ በምን ይለያል የሚለውን አሁን በስፋት ልንገራችሁ ኢንዶሜትሪቲስ ከኢንዶሜትሪዮሲስ የተለየ ነው ምንም እንኳን ሁለቱም ሁኔታዎች ውስጥ ባለው ሽፋን ላይ ተጽዕኖ የሚያሳድሩ ቢሆንም ማለት ነው ኢንዶሜትሪቲስ በማዕፀን ውስጥ ያለው ሽፋን በኢንፌክሽን ምክንያት ሲቃጠል ነው ኢንዶሜትሪዮሲስ ግን ከማዕፀን ውጭ የሚበቅለው ከማዕፀን ግድግዳ ጋር ተመሳሳይነት ያለው ቲሹ ነው ኢንፌክሽን ኢንዶሜትሪዮሲስን አያመጣም ነገር ግን ኢንዶሜትሪሲስ በኢንፌክሽን ምክንያት የሚከሰት የማጸን ችግር ነው ኢንዶሜትሪዮሲስ ግን በኢንፌክሽን ምክንያት አይከሰትም ማለት ነው ኢንዶሜትሪ ምልክቶች እንግዲህ ከአንድ ሰው ወደ ሌላ ሰው ይለያያሉ ነገር ግን በተለምዶ የሚከሰቱ ምልክቶች አሉ እነዚህም አንደኛ በታችኛው የወር ክፍል ወይም ደግሞ ጀርባ ላይ ህመም ይህም ብዙውን ጊዜ በወራባ ጊዜ እየተባባሰ የሚሄድ ችግር ነው ሁለተኛ ከባድ የወራባ ህመም ሶስተኛ በሽንት ጊዜ ወይም ሰገራ በሚፈጠርበት ጊዜ ህመም አራተኛ በሽንት ውስጥ ደም አምስተኛ ማቅለሽ ላይ ስድስተኛ ተቅማጥ ሰባተኛ የሆድ ድርቀት ስምንተኛ በግብረስጋ ግንኙነት ወቅት ወይም በኋላ ህመም እና ዘጠነኛ ደግሞ ለማርገዝ አስቸጋሪነት ወይም ማርገዝ አለመቻል በኢንዶሜትሪዮሲስ የሚከሰቱ ከባድ ምልክቶች ናቸው ማለት ነው እጅግ በጣም ተቀራራቢ ናቸው ነገር ግን መከሰቻ ምክንያታቸው በከፍተኛ ሁኔታ ይለያያሉ ማለት ነው ሁለቱም በወሪድ ላይ ከፍተኛ ችግሮችን የሚያስከትሉ የማፀን ችግሮች ናቸው ማለት ነው አሁን ደግሞ እስቲ ኢንዶሜትሪቲስ እና ፖሊስቲክ ኦቫሪ ሲንድረም ወይም ደግሞ ፒሲኦኤስ በምን ይለያያሉ የሚለውን አሁን እንመልከት ፖሊስቲክ ኦቫሪያን ሲንድረም ወይም ደግሞ ፒሲኦኤስ የአንድ ሰው ኦቫርስ እንዴት እንደሚሰራ የሚጎዳ ሁኔታ ነው ሁኔታው በሰውነታችሁ ውስጥ ከሆርሞን መዛባት ጋር የተያያዘ ሁኔታ ነው እንደ ኢንዶሜትሪቲስ ሳይሆን ፒሲኦኤስ በበሽታ ምክንያት አይከሰትም ባለሙያዎች ወይም ደግሞ ዶክተሮች የPCOS ወይም ደግሞ የፖሊቲክ ኦቫሪ ሲንድረም ትክክለኛ መንስኤ ብዙ ጊዜ ምን እንደሆነ አያውቁም ይሁን እንጂ በሽታው ብዙን ጊዜ በቤተሰብ ውስጥ ስለሚከሰት በጄኔቲክ ወይም በዘር ግንኙነት ሊኖር ወይም ደግሞ ሊከሰት ይችላል የፒሲኦኤስ ህክምና ለማድረግ አንድ ሰው ሁለት ወይም ከዛ በላይ ምልክቶች ሲያጋጥመው ህክምና ማድረግ አለበት እነዚህም አንደኛ መደበኛ ያልሆነ የወራባ ውደት ካለ ይህ እንግዲህ የሚያመለክተው ኦቫሪያቹ በየጊዜው እንቁላል እንደማይለቅ ያመለክታል ማለት ነው የሆርሞን ችግር እንግዲህ መደበኛ ያልሆነ የወራባ ውደት እንዳታዩ ያደርጋቸዋል ማለት ነው ይህ ችግር ሲከሰት በተጨማሪም ሁለተኛ ደግሞ ከመጠን በላይ የሆነ አንድሮጅን ሲከሰት አንድሮጅኖች እንግዲህ የወንድ ጹታ ሆርሞኖች ናቸው ሁለቱም ወንዶችና ሴቶች አንድሮጅን አላቸው ማለት ነው ነገር ግን ፒሶኤስ ያለባቸው አንዳንድ ሰዎች ከወትረው ከፍ ያለ ደረጃ አላቸው ከመጠን በላይ የሆነ አንድሮጅን ወደ አካላዊ ለውጦች ይመራል ለምሳሌ የአንድሮጅን ችግር ማለት ከመጠን በላይ የፊት ወይም የሰውነት ጸጉር ሊኖራችሁ ይችላል ማለት ነው በከፍተኛ ሁኔታ ፊታችሁ ላይ ጸጉር የሚወጣ ከሆነ በሰውነታችሁ ላይ ጸጉር የሚወጣ ከሆነ የአንድሮጅን ችግር ነው ማለት ነው ይህ በከፍተኛ መጠን የሚከሰት ከሆነ የፖሊስቲክ ኦቫሪ ሲንድረም ወይም ደግሞ የፒቲኦኤስ ችግር ነው ማለት ነው ከሆርሞን መዛባት ችግሮች ጋር የሚመጣ ችግር ነው ማለት ነው ሶስተኛ ደግሞ ፖሊስቲክ ኦቬርስ ነው ኦቫሪያቹ ሊጨምሩ ይችላሉ እናም ሳውንድ በኦቬርስ ውስጥ በርካታ ትናንሽ ፎሪሎችን ወይም በፈሳሽ የተሞሉ ቋጠሮዎች መኖራቸውን ያሳያል ማለት ነው ታዲያ ፒሲኦኤስ ወይም ደግሞ ፖሊስቲክ ኦቫሪ ሲንድረምን ለመመርመር አስቸጋሪ ነው ምክንያቱም ምልክቶቹ ከሌሎች ሁኔታዎች ጋር ተመሳሳይነት ስላላቸው ለምሳሌ ከካርዲዮቫስኩላር በሽታ ጋር ከብጉር በሽታ ጋር ከመንፈስ ጭንቀት ጋር ከእንቅልፍ አምፒኒያ ና ከአይነት ሁለት የስኳር በሽታ ጋር ተመሳሳይ ችግር ስላላቸው ቶሎ ለይቶ ለማወቅ ትንሽ ሊከብድ ይችላል ማለት ነው ስለዚህ በህክምና እንደነ ሜትፎርሚን ያሉ አንቲባዮቲኮች ሊታዘዝላችሁ ይችላል ማለት ነው ሜትፎርሚን እንግዲህ አይነት ሁለት የስኳር በሽታንም የሚያስታግስ የመድኃኒት አይነት ነው ማለት ነው ለምን መሰላችሁ እነዛ መድኃኒቶች የሚለያዩት የፒሲኦኤስ ወይም ደግሞ ፖለቲክ ኦቫሪ ሲንድረም እንዳልኳችሁ ቶሎ ተለይቶ ለማወቅ እጅግ በጣም ከባድ ነው አሁን ከገለጽኩላችሁ የህክምና ችግሮች ጋር ምልክቱና ሙሉ ሁኔታው ስለሚመሳሰል ማለት ነው ታዲያ ፒቲኦኤስ ወይም ደግሞ ፖሊስ ፖሊስቲክ ኦቫሪ ሲንድሮም ካለ እጅግ በጣም ከባድ ነው እርግዝና ሙሉ በሙሉ አይፈጠር ማለት ነው የሆርሞን ችግር ያስከትላል ማለት ነው እንደነገርኳችሁ አሁን የገለጽኩላችሁ ሶስት ምልክቶች አሉ ከፍተኛ የሆነ የአንድሮጅን ምልክት ካለ የወራባ መዛባት ካለ በከፍተኛ ሁኔታ እነዚህን ሁለት ምልክቶች እንኳን ካያችሁ ከፍተኛ አንድሮጅን ማለት በሰውነታችሁ ላይ በከፍተኛ ሁኔታ በፊታችሁ ላይ ሊሆንም ይችላል በሌላ አካላቶቻችሁ ላይ በከፍተኛ ሁኔታ ጸጉር የሚወጣ ከሆነ የአንድሮጅንስ ወይም ደግሞ የሆርሞን ችግሮች ናቸው ማለት ነው ቶሎ ህክምና ማድረግ ይጠበቅባቸዋል ማለት ነው ስለዚህ ክብራትና ክብራን ተመልካች ዛሬ የተመለከት ነው እንግዲህ ኢንዶሜቲቲስ ወይም ደግሞ የማፀን ኢንፌክሽንን ዋና መከሰቻ ምክንያት መንስዎችን ምልክቶችን እና እንዴት አርግተን አስቀድመን መከላከል እንችላለን እንዴትስ መታከም እንችላለን የሚለውን በስፋት ተመልክተናል ማለት ነው በተጨማሪም ቶሎ ካልታከም ነው ተጨማሪ ሌላ ችግሮችን ምን ምን ያስከትሉብናል የሚሉትን እጅግ በጣም ዝርዝር አድግተን ተመልክተናል ማለት ነው ያላችሁን ማንኛውንም ጥያቄ ከታች በኮመንት ላይ ማስፈር የምትችሉ ይሆናል ማለት ነው ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ላይክ እያደረጋችሁ ለሌላም ሰው አጋሩ እላለሁኝ አብሬያቸው የነበርኩት ዶክተር ዮሐንስ ነበርኩኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻላ መልካም ጊዜ መልካም ቆይታ ቻውቻው